ዛሬ የምናነሳው ሐሳብ የመንሴና የውጤት የተፈጥሮ ህግ ላይ ትኩረት በማድረግ በዚህ ላይ ነው ቆይታ የምናደርገው። የመንሴና የውጤት የተፈጥሮ ህግ ላይ ያተኩራል የዛሬው ፕሮግራማችን። ስለዚህ ፕሮግራማችንን ጀምረናል። በያላችሁበት ከኛ ጋር እንድትቆዩ የአክብሮት ግብዣን በማቅረብ በቀጥታ መድረኩን ላንቺ። ዘርሽ ምንድነው መሰለ የዛሬውን ፕሮግራም እንግዲህ ያሰብንበት ዋና ምክንያት ብዙ ጊዜ አሁን ስናየው ዓለማችን በጣም ቀውጤ ሆኗል እና ብዙ ፈተናዎች ብዙ ችግሮች መጥተዋል። ህይወት በጣም እየከበደች ነው። ኑሮ ከባድ ነው ይባላል እና ብዙ ነገር አለ የሰው ልጅ በህይወቱ የሚያሳልፈው ነገርና ትልቁ ችግር ግን የኛ ጠላታችን ከተፈጥሮ ህጎች ጋር መጣላታችን እና የዚህ ግንዛቤ ምጥረት አለ። ምን የተፈጥሮ ህጎች ስንል በጣም ብዙ አሉ የተፈጥሮ ህጎች ማንንም ያልሰራቸው ግን በተፈጥሮ የተገኙና በተፈጥሮ ለሰው ልጅ የተሰጡ ህጎች አሉ። እኛ እያንዳንዳችን ሰዎች ልንተዳደርባቸው የሚገባን ህጎች ማለት ነውና እነኛን ህጎች አንድም ባለማወቃችን ወይም በመዘንጋታችን ወይም ባለመረዳታችን ወይም ያሉ ስለማይመስለን እነኛ ህጎች እነሱን በማዛባታችን እምንሸሸው የሚመስለንኛ ከሰው ከሰው ሰራሽ ህግ ወይም ደግሞ ከተለያዩ ነገሮች እየሸሸን ግን በራሴ ይሄን እንዲያደርጋለሁ በዚህ መልኩ አሳካዋለሁ ብለን ስላል ወይም ደግሞ ጠቅላላ የህይወት ሚስጥሩና መንገዱ ግራ ስለገባን በህይወታችን ስንዳክር ስንወጣ ስንወርድ በህይወታችን ደስተኛ ሳንሆን እንታያለን። ሁላችንም እንደምናውቀው በአለም ላይ በአሁኑ ሰዓት ከ97% በላይ ያለው ህብረተሰብ በአጠቃላይ ማለት ነው ደሃና ምስኪን ብቻ ሳይሆን ችግረኛ ነው። ይሄን ስል ግን ዩሮፕንም ይከታል አሜሪካንም ይከታል ኤዥያን አፍሪካን ሁሉንም ባለማችን ላይ ያሉ ህዝቦችን ይከታል ከ97% በላይ። ስታቲስቲክሱን ብንመለከት የተደረገውን ጥናት መረጃ ብናይ አለማችን ሁካታ ላይ ናት ያለችው። ይሄ ሁካታ ግን የተፈጥሮ ህጎችን ባለመረዳትና ባለመገንዘብ ብቻ ነው። እና አድማጮቻችን ዛሬ አንድም ይሄንን የተፈጥሮ ህግ ኮዝ ኤን ኢፌክት ሎው የሚባለውን ወይም ደግሞ በአማርኛ የመንስኤና የውጤት የተፈጥሮ ህግ የተባለው ምንድን ነው? እኛ ስለሱ ምንድን ነው ማወቅ ያለብን? የሚለውን ነገር በደንብ ተገንዝበን ተረድተን በሱ ህይወታችን መቀየር እንድንችል ነው። ሌላው የሚያስደስተኝ ነገር ማለት ነው በአጠቃላይ እኔ በህይወት የሳስበው እነኚህ የተፈጥሮ ህጎችን ስመለከት ሁሉ ጊዜም ቢሆን የሰው ልጅ ተጠያቂነቱ ራሱና ራሱ ባደረገው ነገር ነው። ደስ አይልም? ማለት ማህበረሰቡ ለጠፋው ጥፋት እርግጥ ነው አንዳንድ ጊዜ ሰዎችንም አፌክት ሊያደርግ ይችላል። ለምሳሌ ማህበረሰቡ አንድ ላይ ሆኖ በሚያደርገው ስህተትና ችግር ግን ጠጋ ብለን ስንመለከተው ሁሉም ሰው በራሱ ኮዝ ወይም ደግሞ ራሱ ባደረገው ጥሩ ነገር የሚሆን መጥፎ ነገር ነው ውጤቱን የሚያገኘው እንጂ ሌላው ሰው በሰራው አይደለም። በራሱ ስራ እያንዳንዱ ሰው ተጠያቂ ነውና ያን የተፈጥሮ ህግ ለኔ እንዴት ልተርጉመው እንዴት ልየው እንዴት ልስራ የሚለውን ተንትነን በደንብ እናያለን በኋላ ላይ ማለት ነው። የዚህ ህግ ዋናው ትርጉሙ ምንድነው? በህይወታችን ማንኛውም ነገር ማለት ነው ማንኛውም ነገር የተከሰተ ማንኛውም ነገር ማንኛውም ውጤት መጀመሪያ መንስኤ ያለው መጀመሪያ ምክንያት አለው መጀመሪያ መነሻ አለው። የዛ መነሻና የዛ ውጤት ወይም የዛ ምክንያት እኛ ነን። እኛ የሰራነው ውጤት ነው በኋላ የሚመጣው ማለት ነው። ምክንያቱ መነሻው መንስኤው ማለት ነው። አንድ ቀላል ነገር አሁን የተለያዩ ምሳሌዎች ሊሰጡ ይችላሉ። ለምሳሌ አንድ ተማሪ ውጤቱ ጥሩ ባይሆን በትምህርት ይሄ ቀላል ምሳሌ ነው ወይም ግልጽ የሆነ ምሳሌ ነውና በዛ ውጤት ደስተኛ ባይሆን እና ተነስቶ ማለት ነው አስተማሪው ክፉ ስለሆነ ነው ወይም ከባድ ፈተና ስለማጣብኝ ወደኩት ወይም ደግሞ ስለማይወደኝ ነው ያለ ተለያየ ምክንያቶች ሊደረድር ይችላል። ግን ዋናው ነገር ያ ሰው ከልቡ ከሰራና ከጣረ ማለት ነው እዛ ጋር ያለው የመነሻው ላይ ያለው ያጠናው የለፋው የደከመው የተፈጥሮ ህግ ስለሆነ ምጥርሻ ላይ ውጤት ያመጣልታል። በሆነ መንገድ ብቻ ውጤት ያገኛል ያ ሰው የቱንም ያህል ሌላ ነገሮች ላይ ምክንያት ቢፈልግም ማለት ነው የወደቀበትና እዛ ጋር ምን ከተቸነ ዝግ ያወጣሁት ምለውን ነገር ማሰብ አለብኝ። ጤናንም በተመለከተ እንደዛ ለምሳሌ ራሱን የማይጠብቅ ሰው አመጋገብ ላይ በትንሽ በትልቁ የሚጨነቅ ሰው ፕሬሸር ወይም ስኳር የተለያዩ በሽታዎች ሊይዙት ይችላሉና እድሜ ልኩን ራሱን ሳይጠብቅ ይኖር አንድ ሰው ማለት ነው ብዙ ጊዜ አይተናል። ከዛ ይሆን እድሜ ላይ በሽታዎች ችግሮች ምናምን እየመጡ ሲመጡ አይ ጅናን ያመጣብኝ ይሄን ያመጣብኝ ወይም ሀዘን ስለገጠመኝ ነው እኔ ምን ላድርግ ብለ ይላሉ። ግን አለ መነሻው እዛ ጋር መጀመሪያ ያመጋገብ ችግር አለ ለምሳሌ ጭንቀት ብስጭት ምናምን ብዙ ጊዜ ፊዚካል ነው። ፊዚካል ስንምን ማለታችን ነው ሰውነታችን ላይ ያስታውቃል። አድማጮቻችን እንድታስተውሉ የምፈልገው ነገር ማለት ነው በማንኛውም ስትጨነቁና በስጨት ስትሉ አስቡት አንገታችሁ ጋር ማጅራታችሁ ጋር ይይዛችኋል። የሆነ ስታዝኑ ደግሞ ጉሮራችሁ ጋር ድምጻችሁ ሽክር ይላል
ايه فيزيكال انا فيزيكال مهونو تقام فيزيكال مالات ميقلت ناقر ميتاي ميداسس ميجبت ناقر مهونو ترونو ترونتو لامندنا وداون سونتات تلاي سلام يستاوك سونتي لا يماي ماتش سميت سينورج وداو كسونتي ماوضعت تلال بمن بمتنفس ترو ترو ناقر بمحسب ويم دمو هيجي بمزنانات ማሳጅ ወይም ደግሞ ይሄ መታሸት ነገር አለ አይደለ የጀርባ መታሸት አይነ ነገር በማድረግ የግድ መታሻ ቦታ መሄድ የለብኝ ማጠገብ ያለ ሰው ምቀርቦስ እስቲ ጀርባይና ሽታሽት አድርግልኝ ብለን ራሳችንን ብንን አንገታችንን ትከሸችን አሽት ስናረጋው ያ ውስጣችን የገባ የብስጭ ስሜት መውጣት ይችላል ሲገባን ፊዚካል ነው ተመልሶም እንደዛ ፊዚካል ሆኖ እያየ ነው ይወጣልና ተመልሰን ነፃ መሆን እንችላልና እነኛ ነገር ባለማድረጋችን ነው ውጤቱ በኋላ በሽታ የሚሆነው ማለት ነው ስለዚህ ለማንኛውም ነገር መንስኤ እንዳለ ማመንና ማወቅ ለማንኛውም ነገር መነሻ እንዳለ መገንዘብ ይሄ የተፈጠረ ህግ ነው በቃ ማንኛውም ነገር መነሻ አለ ውጤት አለ ከዛ በኋላ ሌላው ነገር ትልቁ ችግር ምንድነው ብዙዎቻችን ስናየው ማለት ነው በህይወታችን አንድ ምን ነው ነገር አለ እኔ ምን ላድርግ ኑሮ በጣም ከባድ ነው እኔ እንዴት ልሁን ይሄን ለመስራት ይሄ ያስፈልጋል ወይም እንዲህ ለመስራት ይሄናል ጊዜ ይፈጃል እናም እነሱ ናቸው ነው ያደለሁም አፈጻጸሙ ነው ይውት ወይም መስሪያ ቤት ስትሄዱ ይሄን ለማድረግ እንዲህ ነገር ያስፈልግ ጊዜ ይፈጃል እኔ ደግሞ ጊዜ የለኝ ምን አለ አይደል ይሁን ምን ላቸው ነገሮች አሉ ምን ሰጣቸው ምክንያት ሰበባ ሰበቦች እነሱ ነገሮች ደግሞ በህይወት ውስጥ ያሉና የሚኖሩ ናቸው ምክንያቱም እኛ ፐርፌክት ስላልሆነን ሰዎች ስንባል ከነ ምክንያታችን ከነ ደካማ ጎናችን ስለሆነ እዚህ ምድር ያለነው ምንፈጥረው ማንኛውም ስራ ወይም ያለን ነገር ህይወታችን ተቀላላ ደሞ እንደዛ ሁሉ ፐርፌክት አይደለም ከነ ድካሙ ነው ከነ ችግሩ ነው ስለዚህ ከነ ድካሙና ከነ ችግሩ እኔ ታታሪ ሆኜ ጠንካራ ሆኜ መሯሯጥ ብቻ ነው ያለብኝ ያ የተፈጠረ ህግ መቼ ነው የሚረዳኝ እኔ እስከረጥኩ ድረስ ይዘራውትና ማጭደው ምለውን ማመን አለብኝ ሁሉም ሰው ይዘራውን የሚያጭደው ያዘራውን የሚያጭደው የለም ምንድነው ይሄንን የዘራሁትን ነው ማጭደው በየሰል እኔ ስለተናገርኩት አይደለም እነታ ወይም የሆነ ሰው ጽፎ ስላነበብኩትም አይደለም ወይም የሆነ ሰው ስላስረዳኝም አይደለም እኔ የዘራሁትን ነው ማጭደው እያንዳንዳችን የዘራነውን ነው የምናጭደው አለቀ ይሄ ደግሞ የተፈጠረ ህግ ነው ማንንም አይሽረውም ማንንም ጀግና ማንንም ወንድ ማንንም ሀያል ማንንም ሀብታም ማንንም የማይሽረው የተፈጠረ ህግ የዘራው ነው ሰው የሚያጭደው ብዙና ጥሩ የዘራ ብዙና ጥሩ ያጭዳል ብዙና ክፉ የዘራ ብዙና ክፉ ያጭዳል አለቀ ይሄን በቃ ምንም በኔጎሼት የሚደረግ ነገር አይደለም ወይም በዘመድ የምታመልጠው ነገር አይደለም ወይም የሆነ ሰው ይደርስልኛል የምትለው ነገር አይደለም አለቀ በቃ የተፈጠረ ህግ ከተፈጠረ ህግ ጋር መጣላት አትችልም የተፈጠረ ህግ ብትጣላም ትጣላ ከራስ ጋር የትም አይሄድ ማይነቃነቅ ስለዚህ ይሄ እንግዲህ ከተፈጠሩ ህጎቹ አንዱ ነው ማለት ነው ይሄኛው ኮዝ እና ኢፌክት ምንለው በመጠኑም ቢሆን የዘራነው ነው ምናጭደው ከሚለው ነገር ግን ይያያዛል ለዛ ነው ወደዛ ያመጣሁትና አሁን አናናር ሁለት አይነት አለ ማወቅ ያለብን ነገር በዚህ የተፈጠሩ ህግ ውስጥ ማለት ነው ይሄ የተፈጠሩ ህግ ያለው ምክንያትና ውጤት የተፈጠሩ ህግ ወይም ደግሞ መንስኤና የውጤት የተፈጠሩ ህግ ብለን የተረጎምነው ማለት ነው ሁለት አይነት አለ አንደኛው ህይወታችንን ስንኖር በመክንያት ላይ አድርገን የመኖር ምርጫ አለን አንዱ በመክንያት ላይ አድርገን መኖር ሁለተኛ ምርጫችን ደግሞ ህይወታችንን ስንኖር በውጤት ላይ አድርገን መኖር ከሁለት አንዱ የትኛው ነው ጥሩ የትኛው ነው መጥፎ የሚለውን ደግሞ በዝርዝር እናያለን ለቀጥል አይደል ነው ወይስ ብሬክን ሰት የመንሰይና የውጤት የተፈጠሩ ህጎች ላይ ያወራ ነው ቀደም ብለን ለማንኛውም ነገር መነሻችን ያማረ ከሆነ ውጤታችንም ያማረ እንደሚሆን ከዚያ ባሻገር ደግሞ ማንኛውንም ነገር ለመስራት መጀመሪያ ላይ የምናደርገው ወይም መጀመሪያ ላይ የምንነሳበት ነገር መጨረሻ ላይ ለሚመጣው ውጤት ወሳኙ ነገር መነሻችን እንደሆነ ነግረናችኋል ከዚህ በኋላ ደግሞ በጥልቀት ከብተን አሁን አይኒ ያነሳቻ ያለችውን ሁለቱን ሐሳቦች ደግሞ በጥልቀት እናወራበታለን ከእናንተም የሚጠበቀው ጥያቄዎች ካሏችሁ ጥያቄዎችን ላክ ማድረግ ከዚያ ውጪ ደግሞ አስተያየት ካላችሁ አስተያየት ምላኩልን እንቀበላለን እሺ ህይወትን በመክንያት ላይ አድርጎ መኖር ምን ማለት ነው ኦኬ መጀመሪያ ህይወትን በመክንያት ላይ አድርጎ መኖር ከሚለው በፊት ህይወትን በውጤት ላይ አድርጎ መኖር የሚለው ምን ማለት ነው ህይወትን በውጤት ላይ አድርጎ መኖር ማለት በህይወት የሚከሰተው ነገር ሁሉ እኔ ሳልሆን ያደረኩት እኔ ሳልሆን ያበጀሁት እኔ ሳልሆን የሰራሁት ሌላ ሰው ነው መስሪያ ቤቱ ነው ወይም ቤተሰቦቼ ናቸው እንዲያደረጉኝ አስተዳደግ ነው እኔ ደሃ ልጅ ነኝ ሁሉ ነገር አልነበረኝም እነኚህ በቃ ተቅላለ ውጤት ማለት ኦሬዲ የተከሰቱ ነገሮች ናቸው አይደል ውጤት ስንል ስለዚህ አሁን ያድግ ያለው ስለዚህ እናትና አባቴን
ማማረርባቸው ከሆነ አስተዳደጋቸው እንዲህ ስለነበር ወይም ጥሩ የትምህርት ዕድል ስላላገኘው ነው ወይም ማትመቸት እያለችኝ ወይም እናቴ ስትደበድበኝ የተለያየ ምክንያት ልንሰጥ እንችላለን። ከዛ ውጭ ደግሞ መስሪያ ቤቴ ውይ አለቃዬ እንዲህ እያደረገኝ ወይም ደግሞ እንደዚህ ቢዝነስ ልጀምር ብዬ እንዲህ አይነት ፈተና ገጥሞኝ እንዴት ብዬ ምቀኛ እያለ እንዴት ይሰራል። እዚህ ፊት ለፊቴ መጥተው ከፈቱ እነሱ ናቸው። እቁቡን የኔ ቢሰጡኝ ኖሮ እኮ አሁን የት ደርሼ ነበር። ያኔ ከለከሉኝ ዛሬ 10 ዓመት ገባደ። እንዲህ አይነት ነገሮች የምንላቸው ነገሮች አሉ። እነኚህ ምንድናቸው? ኦልሬዲ ተከስተው የነበሩ ውጤቶች። እነኛ ውጤቶች ላይ ህይወቴን አድርጌ ነው የምኖረው ማለት ነው። አሁን ምርጫ አለኝ። ውጤት ላይ ህይወቴን አድርጌ መኖር ማለት እነኛ ውጤቶች ብሌም ማድረግ፣ በእነሱ ማማረር፣ እንዴት ስለተከሰተ ነው ብሎ እነሱ ላይ አድርጌ ህይወቴን፣ እኔ ግን እዚህ ጋር ምንም አቅም እንደሌለኝ ህይወቴን መቀየር እንደማልችል አድርጌ መኖር ማለት ነው። አሁን ትልቁ ዳንጀሩ ምንድን ነው መሰላችሁ አድማጮቻችን? ህይወታችንን ውጤት ላይ አድርገን ስንኖር ወይም ውጤቱን ብቻ በመመልከት ከሆነ የምንኖረው ዋናው ነገር አንደኛ ከኛ ውጪ ያለ ነገር ህይወታችንን ኮንትሮል እያደረገ ነው ማለት ነው። እያየን ነው። ከኛ ውጪ ያለ ነገር ነው የኛን ህይወት እየተመለከተ ብቻ ሳይሆን በቁጥጥሩ ስር እያደረገ ያለው ከኛ ውጪ። ስለዚህ እኔ ኃይል የለኝም ብዬ አስባለሁ ማለት ኃይሉ ማጋ ነው ያሳደጉኝ እናት አባት ጋር ወይም መስሪያ ቤትም ካልኩኝ ወይም ደግሞ መንገዱም ከሆነ የሆነ በቃ ብቻ እኔ እንዳልሰራ ወይም ስኬታማ እንዳልሆን ይዞኛል ያልኩት ትዳርም ሊሆን ይችላል ማንኛውም ይዞኛል ያልኩት ነገር ጋር ነው ኃይል ያለው። ማጋ ኃይል የለም፣ እኔ ጋር ኃይል የለም። ውጤት ላይ ከሆነ ህይወቴን አድርጌ የምኖረው ማለት ነው። ከዛ በተረፈ ደግሞ ችግሮች ሲመጡ እኔ መፍትሄ መስጠት አልችልም፣ ምክንያቱም አሁንም መፍትሄው ሌላ ቦታ ነው ያለው ብዬ ስለማምን ማለት ነው። አስብ እንግዲህ ችግርና ፈተና ገጥሞ ራስን መፍታት አለመቻል ማለት ወይም እኔ አልችልም እገሌ ጋ ነው ቁልፉ የህይወቴ ቁልፍ እገሌ ጋ ነው ያለው ብሎ ማሰብ ራሱ እንዴት ህሊናን መጉዳት ብቻ ሳይሆን ስኬታማ እንዳንሆን እንቅፋት እንደሚሆነ። ከዛ በተጨማሪ ደስተኛ አንሆንም፣ ሁሌም ብስጩ ነን፣ ከሰው ጋር እንጣላለን። በቃ ህይወት ማለት እቺ ናት፣ ሌላ ሰው ነው የኔን ህይወት የሚቆጣጠረው፣ ሌላ ነገር ነው ወይ ነገር ወይ ሰው ወይ ነው ብቻ የኔን ህይወት የያዘው ብዬ ነው የማስበው። ውጤት ላይ ከሆነ ያለሁት ማለት ነው ሁሉን ነገር አሳልፈን ለሌላው አካል መስጠት ሰጥተናል። አዎ። እና ደስተኛ አይደለም ደግሞ አንቺ ምንም በራስሽ ላይ የምትወስኝው ነገር አይኖርም። በራስሽ ላይ የሚወስነው አንቺ እዛ ጋር ያመንሽበትና የሰጠሽው አካል ያመንክ ድንጋይ የምኮሎን ይችላል ብቻ ያመንክበት ነው። ምን ይሄ ድንጋይ እዚህ ጋር ጧጧት እግርግሬን እያለኝ ምንም በሰላም ወጣሁት ከቤት ሁሉ የሚል ሰው አለ። ጥቁር ውሻ አቋረጠኝ ብሎም ያብዳል። ወይም ድመት ምንድን ነው ጥቁር ዶሮ ነው ምናምን ነገር ደግሞ ካልዞረ እንዲ ያለውንም ምናምን አይነት ነገሮች ከራሳችን ውጭ በሌሎች ነገሮች ላይ ኃላፊነትን መስጠት ደግሞ የሚያሳዝነው ነገር አድማጮቻችን ምንድን ነው የምናምንበት ነገር ኃይል ያገኛል። በቃ ምንም ድንጋይም ይሁን ድመትም ውሻም ነገሮችም ይሁኑ ቤተሰብም ይሁን ብቻ ያመን ይሄ ነው የኔን ችግር የያዘው ይሄ ነው ብዬ እዛ ውጤቱ ላይ ቁጭ ብዬ ያንን ማስብ ከሆነ በቃ ኃይልና ጉልበት ያገኛል። ስለዚህ ኃይልና ጉልበት ያገኘው ነገር ደግሞ ሁሌም ያሸንፋል አይደል እንዴ?